ሌላው ገጽታ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ ሁልጊዜ እንደምታውቁት በአንድ በኩል ብቻ የምናቃቸውን ሰዎች ሌላውን ገጽታቸውን እንጫወትበት ፕሮግራማችን ነው። እንግዲህ ዛሬ ከኛ ጋራ ሁላችሁም የምታውቁት ጀግናው አትሌት ቀነኒሳ በቀለ በስቱዲዮ ከኛ ጋራ ይገኛል። ዛሬ ከሱ ጋር ጨዋታ የምናደርግ ነው የሚሆነው። ሌላውን ናልባት ብዙዎቹ ተሰምተው ሊሆን ይችላሉ። ነገር ግን አንዳንድ ጨዋታዎችን ከሱ ጋር እናደርጋለን። በፕሮግራማችን ዘና እንደምትሉ እንደገና ደግሞ ቀነኒሳን በተለየ መልኩ የምታዩበት ሊሆን እንደሚችል ተስፋ እናደርጋለን። አብራችሁን ቆዩ። ቀነኒሳ እጅግ አመሰግናለሁ ስለመጣ። ምንም አይደለም። እናንተም ስለጋበዛችሁ አመሰግናለሁ። እሺ እንግዲህ አንተም እናቀህ በጣም ትልቅ ሯጭ እንደሆንክ ነው እናቀው። እንደገና በተለይ ደግሞ ከ2003 እስከ 2009 ዓመተ ምህረት እንደ አውሮፓን አቆጣጠር በትራክ ውድድርም እንደገና በአገር አቋራጭ በጣም የታወቀበት ማትሸነፍ የነበርክበት ጊዜ እንደነበረ ይታወቃል። በእነዚህ ጊዜያቶች ውስጥ 4 የኦሎምፒክ ሜዳሊያ፣ 7 የዓለም ሻምፒዮንሺፕ አግኝተሃል፣ 12 የሀገር አቋራጭ ሜዳሊያዎችን ተቀብለሃል። በተለይ ደግሞ በብዙ አመት በመሃል ጋፕ አድርገህ በጉዳት ምክንያት ከጥቂት ወራት በፊት በ37 አመት ከወጣት ከሆንክ በኋላ የማራቶን ተወዳድረ በጣም አስደናቂ ውጤት እንዳገኘ የቅርብ ጊዜ ትውስታ ነው። በዚህ እንግዲህ በተለይ በጣም ከጉዳት በኋላ በሁለት ሰዓት ከአንድ ደቂቃ ከ41 ሰከንድ የዓለም ሁለተኛው ፍጥነት የፈጣን ሰዓት አስመዝግበሃል። ይሄ እንግዲህ ላለፉት በአጠቃላይ 14 15 አመታት የነበረ ህይወት ነው። እና ግን ይሄን ባናቅ ኖሮ ይሄ ባይሆን ኖሮ አንተን በሌላ በምን ነበር ምናቅ? ያው የኔ ፍላጎት ብዙ ነገር ሊሆን ይችላል። ያው ሰው ይሄን ሆናለሁ ብሎ ያስባል ያቅዳል። ግን ያው ያንን ደግሞ እግዚአብሔር ብቻ ነው የሚያውቀው። ምናልባት ሰው ባሰቦ ላይሆን ይችላል። እግዚአብሔር የፈቀደው ቦታ ነው። ሆኖም ግን ያው እኔም ታታሪ ወጣት ነበርኩ። በነበርኩበት ጊዜ ከስፖርቱ በፊትም ጠንካራ ነበርኩ እና በሆነ ቦታ ላይ የሆነ ስራ ላይ ይገባለሁ ብዬ ገምታለሁ። ማለት ያው ሰዎች ተምሮ የሚሆኑበት ያው ጥሩ ስራ የሚለው ቦታ ላይ የሚሆን ይመስለኛል። ግን ያው ይሄ ነው ያ ነው ብዬ አሁን እንደዚህ የሚሆን ይመስለኛል ብዬ ባላስቀምጠው ምናልባት አስተማሪ ሊሆን ይችላል፣ ዶክተርም ሊሆን ይችላል። ግን ያው ውስጥ ጥንካሬው አንተ ውስጥ ስላለ በዛ ጠንክረህ ግን ስቲል ምን በየትኛውም አው ሰው ፍላጎት ካለውና ሰርቶ መለወጥን ተምሮ አንድ ቦታ ለመድረስ እቅድ ካለውና ዋና ራስን ማሳመን ነው። ጥሩ ጎበዝ ተማሪም ነበርኩ። ስለዚህ ምንም የሆነ ስራ ላይ መሆን ያቅተኛል ብዬ አልገምትም። ንግድ ውስጥስ ምናልባት በልጅነትህ ነጋዴ እንደነበርክ ተነግድ እንደነበረ እንቁላል እና ዶሮችን ተሸጥ እንደነበረ ወደ አዲስ አበባም ራሱ ይዘህ ትመጣ እንደነበረ ይታወቃል። በዛም ሊሆን ይችላል። አሁን በንግዱ ዓለምም ምናልባት ለዛ ነጋዴ ለመሆን አንዳንድ ጊዜ ያው የግድ ዲግሪ ማዝ ላስፈልግ ይችላል ወይ ተምሮ እስከ ጫፍ ለመድረስ ያው ላስፈልግ ይችላል እና በዛም ሊሆን ይችላል። ግን ዞሮ ዞሮ ትምህርት አስፈላጊ ነገር ነው። ባያስኩበት ያው ትምህርቴን እስከ ጫፍ ለማድረስ ከንግዱ ጋርም ሊሆን ይችላል። ሌላ ያው ምናልባት ትምህርቱ የሚጠይቀውን ጉዳይ ላይ ያው ትምህርት የግድ ስለሚሆን ነው። ጥንካሬን ከማን ተማርክ? ከቤተሰብ? ያው ከቤተሰብ ውስጥ ማን በተለይ? እናትም አባትም ያው ይሰራሉ። ማለት ያው ሁለቱም የራሳቸው የሆነ የስራ ድርሻ አላቸው። በዛ ውስጥ በተለይ አባቴ እኔ አሁን በልጅነት በነበርኩበት ወቅት ላይ ይታመም ነበረ እና በተለይ እናቴ በጣም ብዙ ውጣ ውረዶችን አሳልፋ ያው እኛን ለማሳደግ ትሰራ ነበር እና ጠንካራ ነበረች እና ምንም አይገድባትም እና በተለይ ከእናቴ ነው
ጥንካሬ ስንት ልጆች ነበራችሁ አብራችሁ ያደጋችሁት? ስድስት። አንተ ስንተኛ ልጅ? እኔ ሁለተኛ ልጅ ነኝ። ትንሽ ጫናው ይበዛ ነበር ማለት ነው? በተለይ ከታች ታናናሾች ስለነበሩ? አዎ ይበዛል። ለምሳሌ አሁን በገጠር ደረጃ ለትምርት ያላቸው ግንዛቤ በጣም ትንሽ ነበር። ብዙ ጊዜ ሰው ልጆች ያው ስራ ማገዝ አለባቸው ወይ በእርሻ ወይ በሆነ ስራ ግብርና ውስጥ አንካራ እንዲሆኑ ነው የሚፈልገው እንጂ ወይ ሁሉም እንዲማሩ አይፈልጉም። ለምሳሌ አንድ ሰው 5-6 ልጅ ካለው 2-3 ልጅ ከተማረ ሌላው መማር አስፈልግም ብሎ ያምናሉ። ሌላው ግማሹ ሌላ ስራ ይስራ 2-3 ሰው ከተማረ በቂ ነው ከዚህ ውስጥ ብሎ ነው የሚያምኑትና እንደውም በልጅነቴ ነው አሁን ትምርት መግባት በነበረኝ ሰዓት ላይ አይደለም የገባውት ሱም በስንት መከራ ያው አልቅሼ ምን ብዬ ሰው ሁሉ አጎቶቼን አማላጅ ልኬ አስለምኜ ነው ለመማር የበቃውት እንጂ ታላቅ ወንድሜ ከገባ በኋላ እኔ እንድማር አልተፈለገም ግብርና እንዲያግዛቸው ምናልባት ሁለተኛ ሶስተኛ ልጅ እንድማር እድል ይሰጥ ይችላል ይሄ ነበር ያው በቤተሰብ የነበረ አቋማቸው ግን በኋላ ላይ እንዶም እድሉን ያገኙት ሽምግልና ስለላኩ ብቻም ሳይሆን ታላቅ ወንድሜ ልክ ሶስተኛ ክፍል ደርሶ አልማርም አለ። አልማርም በቃ እኔ ተመልሼ ግብርናን መስራትም ፈልጉ መማር አልፈልግም ብሎ አራተኛ ክፍል አልገባም አለ። የዛን ጊዜ በቃ እሱ ካልተማረ ተቃቀነን ሳይከተል ስፊግባ እሱ ወደ እርሻ ይመለስ አግብቶ ያው ልጅ ሁሉ እንዲኖር ተብሎ ተመለሰ። ያው በዛው ሰው ትምርቱን አቋርጦ ወደ ስራው ገባ። እኔ ደግሞ ወደ ትምርት ከታናሽ ወንድሜ ጋር አይ በጣም ጥሩ ነው እድለኛ ነህ ማለት ነው። በጣም ግን የስራው ጫና እንዴት ነበር? አዎ ገጠር ሲኮን ብዙ ስራዎች አሉ። ለምሳሌ የእርሻ በእርሻ ጊዜ ቤተሰብ መርዳት አለ። አጨዳ ጊዜ አለ። የአረም ጊዜ ደግሞ ሲደርስ እና ከዛም አልፎ ያው ሲታጨድ የውቃ ጊዜ አለ። ከዛ ባለፈ ደግሞ እነዚህ ስራዎች ባይኖሩ እንኳን ከብት በማገድ ነው እናሳልፈው። የግድ በቃ ከትምርት ቤት ከተመለስን ወደ ስራ ነው መሄድ አለብን። ቁጭ ብሎ ማጥናት ወይ ደግሞ የቤት ስራ መስራት የለም። አንዳንድ ጊዜ የቤት ስራ እንኳን ሳንሰራ ትምርት ቤት የምንሄድበት ያለችንን ጊዜ ትምርት ቤት መሄጃ ሰዓታችን ላይ ሮጠን ቀስ ብለን የምንሄድበትን በሩጫ ትምርት ቤት ደርሰን እዛ ያሉን የቤት ስራ የተወሰነውን ከማንጨርስ የምንሰራበት ጊዜ ነበርና ያው በጣም ከፍተኛ ስራ ነበር። በህይወትህ ምሳሌ ሆኖኛል ብለህ እንደ ሮል ሞዴል ወይም እንደ ምሳሌ የምታስቀምጠው እንደ ተምሳሌ የምታየው ማን ነው? በህይወትህ ይሄ ድሮም ላይ ሆን ይችላል አሁን ድረስ እንደ ተምሳሌ የምታየው ሰው ማን ነው? እንግዲህ ያው በስፖርቱ ከመጣን እና ምሩጽ እና ኃይለ ገብረስላሴ ናቸው ያው ሮል ሞዴል። የና በብቅላ ታሪክ ሲወራ በትምህርት ቤት ደረጃ ያው በትምህርት ውስጥ እንደ ካሪኩለም እንማራለን ስፖርት እና በዛ ላይ እና በብቅላ ሮል የነበረውን ያው በደንብ እና የነበረ እንማራለን። እነዚህ ደግሞ ምናልባት በወቅቱ እንደነሱ እንሆናለን እንደዚህ ውጤታማ ሆናለሁ ብዬ ባልገምትም ያው ደስ ይለኛል። እነሱን እንከታተል ነበር በሬዲዮም በምንሰማበት በስፖርት ጊዜ በጣም ያው እናደንቃቸው ነበር። መቼ ነው እንደምትሮጥ ያወቀው? እውነት ለመናገር እንደምሮጥ ያወቀሁት ካሸነፍኩ በኋላ ነው። ምክንያቱም እስከዛ ጊዜ ድረስ እርግጠኛ መሆን አልቻልኩም። ምክንያቱም በጣም ሩጫው ከባድ ነው። በዛ ደረጃ ከብዙ ተወዳዳሪ ውጤታማ መሆን ከባድ ነውና ባለው ደግሞ እኔ ምንም ልምድ አልነበረኝም ምንም እውቀትም አልነበረኝም ስለ ስፖርትና ምናልባት ወደ ስፖርቱ እንዲገባና እነዚህን ሩጫ እንዲሞክር ያደረገኝ አንድ አስተማሪ ነበር። ኳስ እንጫወት ነበር በእረፍት ጊዜያችን በመሐሊያው አስተማሪና ተማሪዎች ተቀላቅለን እንጫወት ነበር ኳስና ግጥማምና ምን አለና እዛ ውስጥ ፍጥነትን ጥንካሬን አይቶ ነው አስተማሪው አንተ ወደፊት እንደው ከኳሱ ሯጭ ብትሆን በጣም ያዋጣል አለ። እንደና ኃይሌ መሆን ትችላለህ አንተ ብትሮጥ አለ ለምምድ ብታረክ እና በወቅቱ አላመንኩትም አይየቀለደ መሆን አለበት ብዬ ብዙም ትኩረት አሰጠውም። ከዛ በኋላ በትምህርት ቤት በየአመቱ ያውድድር አለ ምንም ትሬኒንግ ሳንሰራ እንወዳደር ነበር
ተወዳድረን ለማተመርጠን ያው ትምርት ቤትን ለመወከል እና እዛ ላይ እስከ 3 እስከ 4 የወጣው እድል አገኘ ነበር። ብዙ ሰዎች ስራይን ወደዋለው ይላሉ። ስራይን ወደዋለው ሲሉ እየሰሩትም ይያሉ። በጣም ነው ኢንጆይ ያደረጉ የሚሰሩት። ወደ ሩጫ ሲመጣ ግን ያ ስልክ ሩጫው ትራክ ላይ ስትገቡ በጣም እኛ ስለናንተ እንጨነቃለን። አንተ ሩጫይን ወደዋለው ማለት ስራይን ወደዋለው ስትል ውጤቱን ነው ወይስ ደሞ ያለውንም ሁሉንም ነው? ያው ስፖርት እኮ የሚወደድ ስራ ነው ማለት እንደ ስራም ባይቆጠር ማንኛውም የሰው ህይወት ላይፍ ውስጥ ያው ስፖርት መኖር አለበት። ከውጤት በስተጀርባ ምን ስፖርት ምናልባት ወደፊት ተወዳዳሪ ሆኜም ባልቀጥል ስፖርት ማቆም አልችልም እሰራለሁ። ያው ግን አሁን ስራን ተወዳዳሪ በጣም ወድጄ ሪላክስ ያረኩ እየተዝናናሁ ነው የምሰራው። በጣም ደስ ይላል። እኛ ስለናንተ ግን እንጨነቃለን እያየን። አዎ ያው በውጤት ደረጃ ሲመጣ በውድድር ደረጃ ሲመጣ ያው ያስጨንቃል። ለምሳሌ ዝም ብሎ ወይ ለጤና ወይ ለፈናይ ምሮጥሩጫ ቢሆን ምናልባት ምንም ኬርላን ሰጠው እንችላለን። ግን በከፍተኛ ተወዳዳሪነት ደረጃ ደርሶ የሚወዳደር ሰው ያለሙ ትልቅ ስትረስ አለ። ያው ብዙ በስተጀርባ የሚጠብቀው ሰው አለ። ደግሞ አገር ነው። አዎ እና በጣም ስትረስ አለው። ከባድ ነው። ስለ ቤተሰብ እስቲ እናውራ። የሶስት ልጆች አባት ነህ? አንድ ወንድ ሁለት ሴቶች? ምን አይነት አባት ነህ? ትቆጣለህ? ትናደዳለ ወይስ የሚያቀርጥ አባት ነህ? ያው ሁሉም ነኝ። ሁሉም ውስጥ ተሳተፈ ማይ ቆጣለሁ። ያው በደንብ ፍሪደም እየሰጣቸዋለሁ። ግን መቆጣት ሲባል ያው አምናልባት አንድ ጎጂ ሆነ ነገር እነሱን የሚጎዳቸው ነገር ሲሰሩ ካየው ሊቆጣ ይችላልው። ልጅም ቢሆኑ ምናልባት የሆነ ቁጣ ቢኖር ያን ነገር ያስታውሱታል። እዛ ቦታ ሲደርሱ እንዴ በዚህን ጊዜ ተቀጥቻለሁ ወይ ብሎ ያው ሜንታሊ እንዲሰማቸው ያን እንዲያስታውሱ ያደርጋልና ያው ከቁጣ ይልቅ ያው ብዙ ጊዜ በመምከር በመክራ ምናለው መክራቸዋለሁ ይሰማሉ። በጣም ጎዘ ጥሩ የሚሰሙኝ ያው የሚያከብሩ ልጆች ነው አሉ። በዚህ ምንም ምናልባት የኔ ቁጣ በፐርሰንትም ቦታ የሚሰጠው አይደለም። አስታውሱት። አዎ ቀነኒሳ እንግዲህ አይናፋር ነው ይባላል። እውነት ነው? አይመስለኝም። አይናፋር ማለት እኮ ምን እንደሆነ ትርጉሙን አላውቀውም። በርግጥ ያፍራል። ምን የሚያሳፍር ነገር ላይ አፍራለሁ። አዎ ለምሳሌ ነው ምሳሌ አይሰጠውም። የሚያሳፍሩ ነገሮች ያው ለሰው ሲሰማ ደስ የማይለው ነገር ሊያሳፍረኝ ይችላል። ማልጠብቀው ነገር በቃ ይሆናል ብዬ ማልቀብተው ነገር ያው ሊያፍር ይችላል። ግን ስለዚህ እንደዚህ ብለው የሚያስቡ ሰዎች ልክ አይደሉም ማለት ነው። ልክ አይደለም። የፍቅር ጥያቄ ለዳናዊት ገብረ እግዚአብሔር እንዴት ነው ያቀረብከው? አንዳንድ ኢንተርቪውዎች ተሰማ ይሁዋትና መቀደድኳት ከዛ ስሟን ጠየኳት ስልኳን ተቀብዬ ወደ ዱባይ ሄድኩኝ የሚል ነገር ሰምቻለሁ። ግን ያ ብቻ ነው? እንደዚህ ያቺ ብቻ ነች ወሬው? ያው ትውውቅ እኮ አንድ ገጽታ ነው። የሆነ ድንገት ነው ሰው ስታወቀ የሆነ ሰው ታይቶ ምናልባት የመጀመሪያ ቀን ያስበው ስላልሆነ አዎ ሳስቡት አሁን ፍቅር የሚባለው ወይ ደግሞ እንደዚህ ሰውን የሚወደው ምናልባት በህይወቱ የሚፈልገው ነገር ሊኖር ይችላል። ለምሳሌ ህይወቴን በዚህ በእንደዚህ ቢሞላ ከብቸኝነት ወይ ከሰው ጋር መሆን በፈለኩበት ጊዜ ላይ አጋጣሚ ሳይ ወይ ልቤ ደነገጠባት ወይ አይቼ ወዳውኑ ወደድኳት ብትሆን ከዛ ደግሞ ያው ወደ መቀራረብ ይከዳል። ዱባይ ግን ምን አወራህ ደውለህ ማለት እንዳምጣልሽ ከሚለው ውጪ ያው ይሄው ነው። ምንም ያው ተውቃጭ የመጀመራኩ መታወቃችን ስለሆነ ምንም የሚወራ ነገር የለም። በቅርበትና በመቀራረብ እኮ ነው ብዙ ጊዜ ያው ጥያቄዎችም መጣናናት የሚመጣው እንጂ በመጀመራው ቃል ላይ እንዴት ምንም እኮ መጠየቅ የለበትም። የሰው ነገር የለም። የሰው ባህሪ ሳላቅ ያው ባህሪውን አጥንቶ ሰው እየተቀራረበ ሲሄድ ነው ጥያቄዎችም የሚመጡት እንጂ ምናልባት በመጀመራዎቹ ላይ ምንም ጥያቄ ሊቀርብ አይችልም። አብረን ወድጀሻለው ጓደኛዬ ሁኚ እንደዚህ አይነት ነገር አላልከም?
እንደዛ ይባል ላይሆን ይችላል እኮ እኔ ቢፈልግ እኔ ቢፈልግ እንኳን ሷላት ፈልግ ትችላለች ስለዚህ ቃል ታዲያ ምንድነው ታዲያ እንዴት ታቃለች ነው ወይስ ዝም ብለ ያው በመቀራረብ ነው ከዛ በኋላ ምናልባት የመጀመሪያ ትውቅ ይኖራል ፍቃደኛ ከሆነች ደግሞ አድራሻ ማላወጥ ሷ ፍቃደኛ ካልሆነች ያው እዛ ይቀራል ማለት ነው ፍቃደኛ ከሆነች አድራሻ ተላውጦ በሚቀጥለው ላይ በስልክ ብቻ ማነጋገር ሊሆን ይችላል ቀጥሎ ደግሞ ወደ መቅጠር ይከዳል እዛ ደግሞ ማውራት አለ ጥሻይውና ያሉ በቃ ማውራት ይኖራል ሊጋሚ ደግሞ ሌላ ቀጠሮ ሊኖር ይችላል ባንድ ጊዜ የሚሆነው ሁኔታው ራሱን ይገልጻል ስቴፕ በስቴፕ ነው እድገት ያው እያደገ መሄድ አለበት እንጂ ባንድ ጊዜ ማም ይሆነው ያው እሱ የልጅ አውታ ነው የሚሆነው ስንት ጊዜ በከጋብቻ በፊት ስንት ጊዜ ቆያችሁ በጮኝነት አመት አካባቢ አዎ ብዙ ጊዜ ያው በጮኝነት ደረጃ ሁሉ ሰው እንደው አቅም ካለውና አቅመዋን ከደረሰ በኋላ በጮኝነት ደረጃ አቅም ካለው የትዳር መስረት ብዙ መቆየት የለበት ሁለቱ አቅመዋን ከደረሱ በኋላ ምክንያቱም በጮኝነት ብዙ ጊዜ በሚቆዩበት ጊዜ ለመጠናናት ጎን ተወሰነ ወራት በቂ ሊሆን ይችላል ያው ተጠንቶም ያልቅም ሰው በኢሰው ባህሪ ደግሞ የሰው ባህሪ ደግሞ ያው የመጀመሪያ ተውቀና ድር ያው እድሜን በጨመርን ቁጥር ታውቃቸው ብዙ እየተላወጠ ይሄዳልና ስለዚህ በእጮኝነት ደረጃ መቆየቱ ብዙ ጊዜ አደጋው ያው ብዙ ሊሆን ይችላል እና አሁን በመጀመሪያ የተዋወቀት ዳናዊትና አሁን ያለችው ዳናዊት ልዩነት አላቸው ያው ከእድገት ውጪ ሰው ያድጋል ይለወጣል ከዛ ውጪ አዎ ያው ከእድገት ውጪ ያው በተሰብነት ያው እድሜ በጨመረ ሰው ማቹርድ ያረገ ይሄዳል አይደል ማለት እየጠነከረ ነው የሚሄደው ሜንታልም የምናስቡ አላፍነትም በዛው ሊካብሮ ነው ያደገ የሚሄደው ልጅ ሲኖረንና ልጅ ሳይኖረን በፊት የነበረው ይለያያል ምክንያቱም ያው አላፍነቱ በዛው ልክ ያደገ ይሄዳል እና ምናልባት ልጅ ሳንወልድ በፊት የዛን አክል አይሆን ይችላልና ሰው ብዙ አማራጮች ብዙ ቪዥን ውስጥ ሊሆን ይችላል ግን የሆነ ቦታ ላይ ደግሞ ሲደረስ የዛ ቪዥን እያጠበበ ሊሄድ ይችላልና በዛ ልክ ያው በዛ እድገት ደረጃ ነው የማስበው ማለት የዛ ጊዜና አሁን ሊለያይ ይችላል 12 ዓመት በትዳር ደግሞ በጣም ትልቅ ነው አሁን 12 2000 ላይ ነው የተጋባችሁት በኢትዮጵያ አቆጣጠር በምን ቃል ትገልጻታለህ ግለጻት ብትባል ባለቤት አንድ አረፍተ ነገር ሲላርግል አንድ አረፍተ ነገር አረፍተ ነገር ማለት የቀን አንድ 3 4 ቃል ያለው ብቻ ባጭሩ ብገልጽ ያው በጣም ጥሩ ፍቅር የሆነች ባለቤት ፍቅር ነች ያው ምን ብለ ነው የምጠራት? ዲና ነው የምላት። እሷስ? ሃኒ? ቤቢ? ሃኒ ነው የምትለው። ባለቤት በቢዝነስ ውስጥ ተሳትፏላት እንዴ በምትሰራው ስራ? አዎ ትሰራለች ተሳትፏላት ማለት አሁን ያው ሙሉ በሙሉ እሷ ምክንያቱም እኔ ከስፖርቱ ጋር ትንሽ ቢዚ ስለሚያደርገኝ አንዳንድ ጊዜ ስራው ላይ ያው አልሳተፍም እሷ ናት ሙሉ ኃላፊነቷን ወስዳ ያው ምትሰራው ምናልባት አንዳንድ ነገሮች ላይ ምክር መማካከር የሚያስፈልገው ነገር ላይ መማካከር እንችላለን ሙሉ ዱቲው ግን እሷ ላይ ነው ማለት ያው ኃላፊነቱ ያለው በእሷ ላይ ነው ውጤታማ ነች በአንተ ስራ አሁን ምን አይነት ቢዝነሶች አሉ በአብዛኛው ሆቴል ስራ ላይ ነው ከዛም ባለፈ ያው ሆቴል ስራ እና ሌላ ያው ንግድ ዓለም ላይ እየገባው ነው አለሁት ምናልባት ላኪና አስመጪ ምናምን የሚባሉ ነገሮች ላይ በዚህ ዘርፍ ላይ እየተሳተፉ ነው። ለምንድን ነው ግን በጣም ብዙ አትሌቶች ሆቴል የሚኖራቸው ወይም ሪዞርት ሆቴል የሚኖራቸው? ቀላል ነው እንደ ቢዝነሱ? ከባድ ይመስለኛል። እሱ ነው የማውቀው። አዎ ያው ብዙ ጊዜ በሮል ሞዴል እያየን ወደ ውጤት ስለምንመጣ ወይ አንዱን አይቶ እከሌ ሆቴል ሰርቷል ተብሎ ሌላውም ደግሞ ይመከታል። በአብዛኛው ግን ገብቷቸው ነው ብያል ገምተም ያው ቢዝነሱ ሁኔታውም ስራው ገብቷቸው ነው ወደ ስራ የሚገቡት ብያል ገምተም ሆቴል ስራ ላይ የሚገቡት ኢሞሽናል መሆን አለ የስራው ክብደትና አስፈላጊነቱ ሳይረዱ የሚገቡበት ሁኔታ አለማወቅ ይመስለኛል አውቆም የገባ ያልተፈሳጨ ይኖራል ብያል ገምተም
በዚህ ስራ ላይ አንተ ጸጸታል? እኔ አሁን ያው በወቅቱ ከዚህ ስራ ውጪ መስራት የቻልኩ እዚህ ላይ መግባቴ ትንሽ ያው ካለው አሁን ስራው ሲገብቼ ሳይ የዛን ጊዜ ያልተገናዘብኩት ነገር አሁን ላይ ሳይ በጣም ትንሽ ያው ምዘጽተኝ ነገሮች አሉ። ግን ያው እንደ ሰው ከዛ ባለፈም ደግሞ ምናልባት እኔ አሁን በዚህ ላይ በጣም በሚፈልገው ጥቅም ላላገኝ እችላለሁ። ግን ብዙ ሰው ደግሞ በዚህ ቦታ ላይ ብዙ ሰው ተቃጥሮ ሲታይ እሱም ጥሩ ነው። እሱም የሚያስደስተው ከምንም በላይ ብዙ ሰራተኛ መንቃጠሪያሽ እኔ አሁን ወይ በ10 ሰው በ20 ሰው ኮንትሮል አድርጌ ቢዝነስ የሚሰበስብበትና እስከ 150 200 ሰው ድረስ ሰው ቀጥረሽ ታዲያ እንዴት ተጠቃሚ ማድረግና 20 ሰው ተጠቃሚ ማድረግ ያው እኩል አይደለም። ይሄ ካልን ጥቅምም ደግሞ እኛም ከራሳችን ሀብት ለሌላ ሼር ከማድረግ አንጻር ስራ የመፍጠሩ ጉዳይ ያው ይሄ ያስደስተኛል። አሪፍ ወጭ እንደሆን ካሪፍ ቢዝነስ ማን ነኝ ብለ ታስባለ? የቢዝነስ ሰው ነኝ ብለ ታስባለ? ይሄ ቢዝነስ ሰው ነኝ ብዬ አላስብ። በእውነት? አዎ። ስለዚህ ቢዝነስህን የሚቆጣጣርልህ ከሷ ጋር? አዎ። ያው አሉ ብቻዋን አይደለችም፣ ያው አብሮ የሚሰሩ አሉ፣ የሚያማክሩ የሚሰሩ። ያው እያንዳንዱ ሰው ያው ሁሉንም ስራ አንድ ሰው መሸፈን አይችልም። ያው የስራ ዘርፍ አለ እያንዳንዱ ለዛ ስራ ውስጥ እነዛ የሚያግዛት ይኖራሉ። በጋራተም በመመካከር ነው የሚሰሩት። እና እኔ ደግሞ ያው የቢዝነስ ሰው የምናልባት የቢዝነስ አይዲያ ሊኖረኝ ይችላል። የቢዝነስ አይዲያ በጣም አለኝ፣ ግን ያንን ደግሞ ክትትል አድርጎ ማሮጡ በዛ ቦታ ላይ ደግሞ ፊት የሚያደርግ በትክክል ስራውን የሚመራ ሰው ታማኝነቱን ጠብቆ ለስራው የሚያስፈልገውን ነገር አሟልቶ እንደራስ የሚሰራ ሰው ለማግኘት በጣም ይከብዳል አንዳንዴና። ከዛ አንጻር ያ ብዙ ጊዜ ዲስካሬጅ የሚያደርጉ ብዙ ነገሮች ይኖራሉ። እና ከዚህ አንጻር ምንም እንኳን የቢዝነስ አይዲያ ብዙ ቢሆንም ወደ ጎን ላሉ ማለት ያው ለጊዜው ስፖርቱ ጋር ስካለው በዛ ላይ ሙሉ በሙሉ መግባት አልፈልግ። አበራ ህይወትስ እንዴት ነው? ሰው ጠይቃለ፣ ዘመድ ጠይቃለ፣ ገጠር ትሄድና ጠይቃለ፣ የወለደ ሰርግ ብዙ አይደለም። እውነት ለመናገር እነዚህ አልዋሽም እና ብዙ አይደለም። ማህበራዊ ሁኔታ ላይ ምናልባት አንዳንድ ጊዜ ያው በስልክ የሚቀርበኝና ቤተሰቤን በስልክ ላናግር እችላለሁ በተወሰነ ጊዜ። ከዛ ውጪ በጣም ወሳኝ የሆኑ እንደ ለቅሶ ወይ ሀዘን ሊሆን ይችላል፣ መድረስ ያለብኝ ቦታ ደርሳለሁ ባለኝ ጊዜ። ደስታ ላይም ቢሆን እንደ ሰርግ ያሉ ባለኝ ጊዜ መድረስ ሞክራለሁ። ማህበራዊ ሁኔታዎች እና ለቅሶና ሰርግ እና ከዛ ባለፈ ያው በየጊዜው ሰዎችን ሄጄ ቤታቸው ሄጄ መጠየቅ ምናልባት እነሱ ጊዜዎችም ያጥሩኛል። ትንሽ ደከማለኝ፣ ድክመት አለብኝ በዚህ ላይ። ጊዜ ቢኖርህም ግን ከቤተሰብህ ጋር ግን በቂ ጊዜ ይኖርሃል? ከቤተሰቤ ጋር ያው የተሆናለሁ። ከቤተሰቤ ጋር ነው በአብዛኛው ጊዜ የማሳልፈው። በጎ አድራጎት ስራዎች ላይ መሳተፍ ላይ እንዴት ነህ? በተወሰነ ሁኔታ ያው እሳተፋለሁ፣ አቅሜ በፈቀደ ያው እሳተፋለሁ። ተሳተፍኩባቸው ይኖራሉ። ከዛም ባለፈ ደግሞ ማህበራዊ ሁኔታ የበጎ አድራጎት የሚባለው እኮ የሚወራም የማይወሩም ብዙ ነገሮች ብዙ ጊዜ ያው በጎ አድራጎት መወራት የለባቸውም። ለሚዲያ ፍጆታ ይውላሉ በብዛት ደግሞ። አዎ መወራት የለባቸውም፣ ግን የሚወሩ ደግሞ ለሌላ አርአያ ለመሆን ሌላው ከዛ አይቶ ወደዛ ስራ ሰውን እንዲረዱ ለመቀስቀስ ለመጠቀም ያንን ቢያደርጉ ያው ጥሩ ነው። ከዛ በተረፈ ደግሞ እኔ አሁን በግሌ በየጊዜው ሰዎችን እረዳለሁ። ማለት ስፖርተኛ ሊሆን ይችላል፣ ተቸግሮ የመጣ ሰው ብዙም ባይሆን ተሳትፎ አደርግበታለሁ። አዝኖ ያየሁትን ሰው ወይ አዝኖ የመጣብኝን ሰው ዝም ብዬ ኪሴ ውስጥ ብር ይዤ አላሳልፍም። ያው አቅቤን እየተገናዘብ ጣል አረግለታለሁ። ማለት አልመልሰውም፣ ከፍቶ እንዲመለስ አልፈልግም። አቅም ካለኝ ከሌለኝም ደግሞ ወይ ኪሴ ውስጥ ካላስኩ ወይ አሁን አላስኩም ሌላ ጊዜ ይላለው ቀጥሬ በስነ ስርዓት ወይ ተመልሶ ሌላ ጊዜ ልረዳ ይችላልና ይሄ በተናጠል ማደርገው እንደው ኦርጋናይዜሽን ላይ አሁን የተደራጀ በጎ አድራጎት ላይ ከሚሳተፈው ውጪ በግሌ ማደርጋቸው በጣም ብዙ ነው። ምናልባት ከጊዜ አንጻር
تلالك بقوات راغوت من هذا الغلاي ما بتوصلني تسات فادر قالو بزوسو جعنا جعنا إلى هالنا جعنا نيبلة تسبال جعنا مبالوكو بيتني يوم مسكلاي عشان ما فيه هنا مالت سكسسي هنا سو جعنا مبال طرنو جعنا توم أراي هنا للي لو ديك عليه مهنا لبني نيمبلو تاري هنا اللي سرا يعبر تاتل ده رول موديلم ويدامو ده ما عبر تاتشام يكوتر على للي لا سوونا بني مويا بتشاسه هون ليلاو بالو بمويا شو بتم بقى اتكال هونو سينمغبارون سينمغبار شون بدم بتبقو سرا شو مويا متبقون باقوا بامالتو بزاسرا خليلا بنتو يتغني مويا تنيا جعنانو هي بمويا هون بمجا بتعبروال ببال ترونو إني أهون بتنا دار إني جعنانا نبيه رلا وراف جعنانا جن أهون يالكون لو تاموالا ل أهون يالكون تاموالا ل جعنانا ترى تام ت تهو تهتنا نون كده إني جعنانا نون لا لنش قري لما تاتو أهون أهون يالون ياتليتكسوني تاندي تاوالا بفيت بات أمت أنكارا عندنا برا ولاتن تزيلنا نالبات أهون مت أنكارا لينشل يدري يروح تشتت أن كارينا عندنا تسميت أهون ما اللي بلت هالسؤال يا سبورتو عالي بس ما عالي جن ندرو بزا درجة تنش يا دكا ما نت يتاي بطل بزو مسكلاي عند بفيتو بات أنكارا هون بطلعي باتليتكسولاي أنكارا هون ويقتل عدلم بفيدريشن وكوابيم يالو بفيتي نبرو يونيتي ناندنت ياو بندزا درجة عدلم تنش كفتاتوش تايو بطال كذا بعد لفيدمو بعلم لايم يالوت باتليتكس زوريا سبورتو ييك انسانو اتليتكس ييتا داكا منو عالو بوزو كسبونسر غار اتازلي هوني چلال كذا بعد لفيدمو بوزو سبورتو جي بعلم لاي ييوزو نو سو بزو አማራጮችን ማየት ፈልጋል ለምሳሌ አትሌቲክስና ሜቢ ፉትቦል ብቻ ሊሆን ይችላል በጣም ጎልቶ የሚታዩ ከዚህ በፊት ነበሩ አሁን ግን በጣም የስፖርት አይነቶች በስተዋል ስፖንሰርም ወደ እነዛ አዳዲስ ስፖንሰሮች ላይ ማሄድ ተመልካቹም እንደዛ ወጣቱ አዲሱ ትውልድ ደግሞ የተላየ ብዙ ጊዜ በማየት ያሳለፈውና የሚያቆን ሳይሆን ወደ ማቆና አዳዲስ ነገሮችን ይመከታል ቴክኖሎጂውን በዛው ልክ ያው የተለያየ ነገሮች ላይ ሰው ቢዚ እንዲሆን ስላደረገ ነገሮች እየቀሰቀሰው ነው እዛ የሆቴል ምግብ እየበላ ወፍሯል የሚል ዶክመንተሪው ላይ ሰምቼ ነበር የሆቴል ምግብ እየበላ ያለ ጥንቃቄ እየበላ ክብደት ጨምሯል አዎ የሆቴልም ላይሆን ይችላል ምን በቤታችን ምን በላ ብዙ ጊዜ ሆቴል አልበላም ግን ያው አልፎ አልፎ ለስራ እዛ በሚሆንበት ወይ የሆነ ዝግጅት ቢኖር ሊበላ ይችላል ግን ያው በቤታችን ምን በላውም ጥንቃቄ ካላደረግን እነዚህ ፈረንጆች ስለኛ ሲያወሩ የፈለጉት ነው የሚያወሩት ማለት ነው የውጭ ሀገር ዶክመንተሪ የተሰራ ነው ያየሁትና አይ ብዙ ጊዜ ብዙ ጊዜ ተቃራኒ ነው እንደው አሁን እንደ በዛም ከሆነ ብዙ ይበሉ እንደዚህ ብሎ ያው ጥሩ ነው ለሀገራችን ለስማችን ምክንያቱም ብዙ ጊዜ ምግብ የላችሁ ብዙ ምግብ የላችሁ ደሃናችሁ ምግብ አይገኝም ኢትዮጵያ ብሎ የሚያምኑ አሉ እንደውም እንደዛ አይነት ዜና በውጭ ላይ መሰራቱ ጥሩ ነው ቴዲ ቀነኒሳ አንበሳ ቀነኒሳ ብሎ ዘፍኗልና እንደው ባጋጣሚ አንተ ባለህበት እሱ ሙዚቃ ተከፍቶ ሰው አላስጨፈረህም አንበሳ ቀነኒሳ ይያልካል ጨፈርከ ጨፈራሉ ብዙ ጊዜ ጨፈራሉ እንዴት ነው ማጨፈረው እሱ ማይጠየቅ ጥያቄ ነው ጨፈራሉ ብዙ ጊዜ ደስ ይላል ሰው መቼ ሳንተን ያለ ሲጨፈር አንተ ራስህን ይያልክ ያው ደስታውን ነው ደስታውን ያው በዚህ መልክ ስለገለጸ ሰውም ደግሞ የሚወድሽ ህዝብ ቀብሮሽ ደስታውን በዛ መልክ ሲገልጽ ደስ ይላል ያው ከሚወድሽ ሰው ጋር ህዝብ ጋር አብሮ መጨፈሩ ደስታውን ሼር ማድረጉ በጣም ያስደስታልና ከዛ አንጻር እሱ ሙዚቃ እናንተ እዛ ሆናችሁ ነው ሳትመጡ ገና ይወጣ ምን ተሰማስ ተሰማው በጣም ደስ ይላል ያው ቴዲ ያው ታላቅ ዘፋኝ ነው በዛው ያው ታላቅነቱን ጥንካሬውን ያው ውቀቱን በዛ መደም በዛው ልክ ባጭር ጊዜ ገልጾታል ስለዚህ የሚመሰገን ያው መከበር ያለበት ሰው ነው አግኝተው ቴንክ ዩ አልከው አዎ አግኝቼ ታንክ ዩ ይያለሁ አዎ በጣም ደስ ይላል ሌላው መጨረሻ ላይ ምናልባት ወደ ጨዋታ ጊዜያችን ከመሄዳችን በፊት
ለሀገራችን ወጣቶች ማስተላለፍ የምትፈልገው መልእክት ካለ ለመሪዎች ማስተላለፍ ለሃይማኖት አባቶች ማስተላለፍ የምትፈልገው ነገር ካለ ሁሉም በመውያውና በመስኩ ባለበት መውያው ጠንክሮ እንዲሰራ በደም ባስቦ ያው በመውያቸው ሰክሰስ ለመሆን እንዲሰሩ ላለው ሁሉም ያው እንደ ስራቸው በስራቸው ላይ እንዲጠነክሩ ያው በርቱ ማለት ፈልጋለሁ። ወጣቶችና ትልልቆችን ስፖርት እንዲሰሩ ምንስ? አዎ ወደ ስፖርቱ ደግሞ ጠንክሮ ቢሰሩ የሚወዱት እንት ላይ ከሚሰሩት ትምርትም ካለ ትምርት ላይም ይያሉ ስፖርት መስራት ይችላል። ነሪዎችን አልመክርም ነው የምትለው? አይ ሱሱ አይ መለከተኝም የምመለከተው ስፖርቱ ነው። ስፖርቱ ላይ መምከር ፈልጋለሁ። ሱ ደግሞ ያው ስራቸውን አውቆ ሰራሉ እየገምታለሁ። ተመልካቾቻችን እንግዲህ ፕሮግራማችን እየተከታተላችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ የጨዋታ ጊዜያችን ይቀጥላል ከጀግናው አትሌት ቀነኒሳ በቀለ ጋራ። ስለዚህ ፕሮግራማችን እንድትከታተሉ በድጋሚ እንጋብዛለን። ተመልካቾቻችን ተመልሰን ተገናኝተናል። በጨዋታ ሰዓታችን እንግዲህ ከኛ ፊት ለፊት አራት ጥያቄዎችና ቅጣቶች አሉ። ቀይ ሽንኩርት፣ ዝስት፣ ቃሪያ፣ የሚጥሚጣ ቃሪያ፣ ዝንጅብል፣ ነጭ ሽንኩርት እና ሚጥሚጣ አለ። ይሄ ደግሞ የሚጥሚጣ ቃሪያው በራሱ አለ። እና ሁልጊዜ እንግዲህ እንደምንለው ጥያቄዎቹን አሁን ከዚህ በኋላ የሚኖሩ ጥያቄዎች እኔ ማላቃቸው እንግዳችን ማያቅም በፕሮዲውሰሮች ተዘጋጅቶ የሚመጣ ጥያቄ ነው። ስለዚህ አሁን የመጀመሪያውን ጥያቄ እጠይቃለሁ እና ልጀምር። እንዴት ነው ቁጣቱን ወደድከው? የትኛው ነው የሚመች? እኔ በጣም ከዚህ በፊት ያዘጋጃችሁትንም አይቻለሁ። የዛሬ ደግሞ ትንሽ ለየት ይላል። ይሄው ለቅጣት ትክክለኛ ለቅጣት የተዘጋጀ ይመስላል እንጂ ለምግብነት ትንሽ ይከብዳል። ይሄ ምግብማ አይደለም ቅጣት ነው። ቅጣት ትክክለኛ ነው። ማት እንዲሆን አልፈልግንም። በጣም ከባድ ነው። አዎ ግን አንተ የሚያቃጥል ነገር ኖርማሊ ተጠቀማለህ? አልፎ አልፎ ብዙም አይደለም። ያው አልፎ አልፎ በርግጥ እነዚህ ምግቦች ያው ዴሊ ምግባችን ውስጥ በትንሹም ቢሆን ተካቶ በስለውም በጥሬም ትንሽ ሊገባ ይችላል። ብቻቸውን ሳይሆን ያው ተጨማሪ ማቀዝቀሻ ነገር አብሮ ይኖራል ምግብ ሲበላ። ይሄ አሁን ብቻውን እንደዚህ ለምግብነት አይውልም። ለምግብነት አይውልም፣ ለቅጣትነት ነው። ለቅጣት ነው። ለቅጣትነት ነው። እሺ የመጀመሪያውን ጥያቄ ልጀምር። አሁን የምጠይቀን ጥያቄ ካልመለስክ የትኛውን ልቅጣም? ምርጫው ያው በኔ ቢሆን ጥሩ ነው። እኔ በኔ ምርጫ ከሆነ ያው በየትኛውም ባልጠቀም ደስ ይለኛል። ባልጠጣ ደስ ይለኛል። ወይ ጥያቄውን ትመልሳለህ ግን አንተ ምረጤቱን ብትቀጣ ደስ ይላል። ቅጣት ያው እንደ ጥፋቴ ብዛት ቅጣቱ ቢቀልልኝና ነጻ ቢሆን ነጻ ቢል። አሁን አንተ በልጅነት ሂድና ልምጭ ቀልጥፈህ አምጣ የምትገረፍበትን ተብለካውክ ትንሽዋን ነው ይዘምት መጣው። ላላመጣ ይችላል ወይ? ቅርታ ነው የምጠይቀው። ቅርታ ጠይቄ እሱ አይሰራም። እሱ አይሰራም። እሺ የትኛው አንተ ቀጣ? ይሄውንልህ እኔ anything ችግር የለም። የማሃለኛው ይቅር እንጂ ሌላው ችግር የለም። አይ በቃ የማሃለኛው ነው የማለኛው ነው። የፈራውን ነው መቅጣት መፈልገው። እሺ ከስልክ መደወያ ፓድ ላይ ያሉትን ሁሉንም ቁጥሮች ብታባዛቸው ምን ያህል ይመጣል? በስልክ መደወያ ፓድ ላይ ያሉትን ሁሉንም ቁጥሮች እንግዲህ ማለት 987 የሚሉት ነው አይደል? ቢባዙ ስንት ይመጣል? እስከ 0 ድረስ። አሁን ይሄ እኮ የሰውየው ቢጤ የሆነ ትንሽ የኢትዮጵያ ህዝብ ስንት ነው እያንዳንዳቸው ስማቸውን ጥራ አይነት ነው ወይ? ምን አይነት ጥያቄ ነው? ለመቅዳት ያው ተቀጣር ቢባል ይሻላል። አሁን ይሄ አይ ግን እስቲ እንሞክረው ነው የሚያገዝኩ እኔ ብሆን በጣም ነበር መቀጣው ይሄን ጥያቄ መልሱን ሳይው በጣም አባዛቼ ነው ወይ ዝም ብዬ እንትን ያባዛው ነው እኮ። አባዛው ግን ምታባዛውን ቁጥር ልንገር። ሞባይል ይምጣ እሱማ አይሆንም። በዚህ እንግዲህ በስልክ ላይ 987654332
زيرو على هولونم ستابازاتو سنتيمتر تس انت جاجنانا انت زيرو مثلا زيرو بس ما تعملوا ده سيرين بعدين بكتات البولت كان عندي تجمدك يا ودا تاتشي يتبازا سمتا بزيرو ستابازي زيرو اندمي هون انت لك طام بك እሺ እኔ እንደረዳው አርጋ ይረዳ ጠይቀኛ ሆን ኦኬ አንም ታል ኦኬ ሁለት እናቶች እና ሁለት ልጆች ወደ ሬስቶራንት ገቡ ለሁሉም ያዘዙት እና የተጠቀሙት ግን 3 ጁስ ብቻ ነው ለምን ሁለት እናቶችና ሁለት ልጆች ወደ ሬስቶራንት ገቡ ለሁሉም ያዘዙት እና የተጠቀሙት ግን 3 ጁስ ብቻ ነው ለምን ስለፈለጉ አንደኛው አልፈለገም ወይ ጉዲህ አይደለም መልሱ በእናት ግን አላስም አላማራጥኩሽ የትኛው ነው ቀጣይ የምትፈልጊ ይሄን ቀጣይ አይ ባለኛው እሺ እንዴ ቀይርልኛ እኔ ቀየርኩ እኮ የመረጥኩ መልስ ኦኬ እሺ እሺ ስማሽ አይ ቆይ አስባለሁ መልሱን አስባለሁ ማሰብ ፈልጋለሁ ይሄን መብላት አልፈልግም በእውነት ሁለት እናቶች እና ሁለት ልጆች ሬስቶራንት የሚለው ጋር ነው ሂንቱ ያለው ሄዱ ትክክለኛ መልስ ካልሆነ ሬስቶራንት ውስጥ ጁስ አለ እንዴ እንዴ አለ እሺ ወይ ተላዩ ጁስ ነው አለው እንደው ሬስቶራንት 3 ብቻ ነው የተጠቀሙት አንደኛው አላዘዘም ወይ አንደኛው ከፋይ ስለሆነ መከፈ ተቻለ መጠን ወጪ እንዲቀንስለት ራሱን ቀጥቷል ቀጥታልቻ አንዱ ማልሶ የተለየ ነው ወደ ሬስቶራንቱ የገቡት አያት ልጅ እና የልጅ ልጅ ሆኖ ነው እናትየውም የዛ አያት የልጅ ስለሆነ ልጅ ልጅ ደግሞ ያው የልጅ ልጅ ያው ሁሉም ልጆች ናቸው ማለት ነው ያንድ ሰው ሶስቱም ያው አንድ አምልጫለሁ ያው አንድ አሽንፋለሁ ማለት ነው እኔ ግን ረድቻለሁ ነበር አሸናፊ እሺ እዚህ ያለው ማለት መናገር ነው ጀግናው እዚህ ያገኙ ካም በኋላ እሺ ቆይ እሺ ከጥሩነሽ ዲባባ ከመሰረት ደፋርና ከጅጋየው ዲባባ ላንተ የምንግዜ ምርጥ ማን ነው ቁጣቱ ይሄው ነው የማለኛው እንደዛው እንዴት ይሆናል እኔኮ አትሊስት ከሁለት ኮ በታው እንትን አርጋለሁ አንዱኛው ከባዱን አውጥቻለሁ ጀግና መሆነ ዛሬ ለኛ ግን አስመለሰም አከባን ሁሉም የሆነ ቆሎ ሁሉም የራሳቸው ያላቸው ያው የሚታወስ ኳሊቲያቸው ከዛ አንፃር ብለሽ ማስቀመጥ ትንሽ ግባብ አይደለም ኖሚ ፈለገው ጥያቄ ስለዚህ አባክ ተጋበዘ ይሄኛው ይመሃለኛ አጣማ በቃ ደሞ እኮ አይዞኝ ዲ እንትን ማንካው ሞክሮ በሁለት ማንካ ነው እሱ አይ ያለው እሺ በአንድ ማንካ ኮበደኩትና ያው ማዳነት ይፈር አይደለም በጣም ብዙ ነው እኮ እንደ ነገር ከባድ ነው ይሄ ብዙ ስለሆነ ችግር የለም ይጨከናል ምንም ያው መተዛዘን ጠፍቷል አሁን እንዴ ያቄ ኤልቲቪ ውስጥ አሚሰሩ የሥራ ባለቤቶች ውስጥ በባህራ መጀመሪያ እስከ
ማስቀምጫቸው በስም ተናገር አንድ ሰው ፒካርቢ ተባልኩ ወን ቀለውን አይደለም ዋናው እኮ ነው ነው መጨረሻ ላይ በየሳምንቱ የሚያቃጥለን ይታየው ነው መጀመሪያ ላይ ማስቀምጣው ይታየው ይባላል መጨረሻ ላይ ይታየው አልኩኝ እሺ ጥያቄዎችን የሚያወጣ ሱስ ስለሆነ ነው እዚህ መፍቴ መሰለኝ ደዛ ብዬ ማለት ሁለተኛው የመጀመሪያውን ግን ብዬ ማስቀምጣው ለኔ ነው አይደለ ለኔ ነው አይደለ ይሄ ግልጽ እኮ ነው ባህሪው ጥሩ ባህሪው መጀመሪያ የሚያስቀምጠው ባህሪው ደግሞ መጥፎ የሆነ በመጥፎነት የምታስቀምጫቸው ነው ምንም አይመስለኝም ይታየው ስል በቃ ምንም መጣም ብያለሁ የመጀመሪያው ግን መጥፎ በኋላ ይቅርታ ጠይቃለሁ ሄጂ በጥሩ ባህሪ እና በመጥፎ ባህሪ ነው ግን አንድ ብቻ ስለተባለ እመቤትን ልምረጥ ዝም ብዬ እመቤት ትባላለች በመጥፎ ደግሞ የመጥፎነትን መጥፎ ማለትም ግን ይከብዳል ግን ይታየው የራሱ ጉዳይ ይታየው ነው የራሱ ጉዳይ ግን ይሄንን በማዘጋጀት አይመስለኝም ይሄ ጥያቄ ይሄ ተመለሰው ይሄ ሆቴል ነው የተዘጋጀው ሰው ይሄ ሆቴል ውስጥ ይሰራል ማለት ነው ወይስ እዚህ ቲቪ ላይ ነው የሚሰራ አይደል አይ በቃ እሺ ለካረን በእውነት መጥፎ ማለት አልችልም ግን ያው በቃ ማልሰው አልተመለሰም ማለት ነው ጥያቄ ለማምለጥ ብዬ ነበር አልተሳካልኝም እሺ አዎ አልተመለሰም እሺ ስለዚህ አሳዝነኝ አየህን እንዴት ነው ጥሩ ጥያቄ ነው ጥሩ ነው ታይ አዘጋጀው ሰው ትክክል ጎበስ እሺ እሺ ውቅያኖስን ውቅያኖስን ያለ ውሃ የምታገኘው የት ነው ውቅያኖስን ያለ ውሃ የምታገኘው ውሃ ሳይኖር ውቅያኖስን ውቅያኖስን የምታየው የት ላይ ነው ሰው ላይ ነው እንዴት ምን ላይ ሰው ላይ ምን ላይ የሰው ሜንታል ራሱ እኮ ጥሩ ነው ያስኬዳል ከውቅያኖስ በላይ ነው የሰው ጭንቅላት እንደ ውቅያኖስ ሰፊ ነው እና አንዳንድ ጊዜ እኮ ሰዎች በቃ ይሄ ሰፊ ነው ሜንታሊ ማይንዱ እንደ ውቅያኖስ ለምሳሌ አሁን ሆዱ ሰፊ ነው ሆዱ ሰፊ ነው ይባላል ሩሩ ነው ይባላል ብዙ ነገርን ይችላል አለ በቃ የውቅያኖስን ያክል የሚያክል የሰው ልጅ መሸከም ይችላል ያው ያለው ተላይ ባህሪ ነውና ስለዚህ በሰው ላይ በዚህ ላይ ያለህን አቋም ማወቁ ጥሩ ሆኖ ሳለ መልሱ ግን እሱ አይደለም ቅጣቴ ይሄ ይሆናል ኦኬ አንድ ሙሉ ይሄኛው ነው ሙሉ ማንዴት እንዴ በመርጫ አይሆንም እኮ እዚህ ጋር የመጣው እሺ ከዚህ ውስጥ መርጬ ፈለኩት ማንሳት ይችላል ያው ተቀመጠው ማለት ሁሉም አንድ አይበላም መልሱ በአለም ካርታ ላይ ነው ለባክ ተጋብዘልኝ በአለም ካርታ ላይ አሁን እቺን የምታክል ነገር ላይ ውቅያኖስን ሁሉንም አየው ይባላል አሁን ግን ይሁን ያው ይሁን ይሁን ተቀመነም ያው አማራጭ የለኝም ፈራጅና እንትን ስላለ ማለት ነው እንዴ ሙሉማ አርበላም ይሄን ራስ ትንሽ ከዚህም ላይ አዎ እንዴ ይሄ ማልክ አይደለም እንዴ ግን ያው ቢታመም ኤልቲቪ ላይ መሆን ግልጽ ነው አዎ ኢንሹራንስ እጠይቃለሁ ቢታመም በንጋታው ነው ጠበቃ የደምልኮ ትክክል ኢቪደንስ ነው ይሄ ይታያል ለጤና በጣም አስፈላጊ የሆኑ ምግቦችን ያዘጋጀ ነው ቅጣት በዛ በጣም ይሄ ግን እንትን አለ መድሎ አለ በእውነት መድሎ አለ ይሄ ጥያቄ እሺ መጠየቅ የለበት ይሄንን ያው ማንም ይፈርዳል ዘወትር ሮብ ምሽት 3 ሰዓት ላይ በኤልቲቪ ምን ፕሮግራም ይጀምራል ይሄ አንተራሱ ታቋል ማንንም መልሳል ያው ይቀላል ነው አንቺ እዚ እየሰራሽ እንዴት ጥያቄ ይጠየቃል አዎ የጥያቄው አለቀ አዎ የኤልቲቪ ሾው
يقربال ال تي في شو يقربال يا بوليتيكا ماهراي نا هاي مانتاي كوداتش ميداسسبت بروجرام نو ماكسيش ماكسيش مندنو ال تي في شو 3 ساعات لا يمرو نو ادا التملست استي باو نبر اهو التملست قالها لي ممسلو نغر نو كوي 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 شي التملست اندغنا التملست هاي بقى تايم انتن يلم اندي ساعات اكو انتن الله نو نو يوني تسطو بقى تطقمشال الدليش نو غير كزي بلا يفقدم وات اندي كوي شي التلفزيون برو ساعاتو بقى علق ساعاتو ملسو نغيرج ملسو በሶስት ሰዓት ላይ የሚጀምር ፕሮግራም የለም 2 ሰዓት 30 ደቂቃ 2 ሰዓት ከ30 2 ሰዓት 30 እንጂ የፕሮግራሙ ስም ለቲቪ ሾው ነው አዎ 3 ሰዓት አለ መጀመሩ ነው አዎ አይጀምር ሮም ምሽት ነው ለቀጣ ያው እሱ እንዳንተ ከብዳል ያኛው እንደተዳፈደ ነው አለው አፍሪካ ለመጀመሪያ ጊዜ የኦሎምፒክ የሴቶች የማራቶን ውድድርን አሸንፋ የወርቅ ሜዳሊያ ባለቤት የሆነች ሴት ማናት? አንተ ታቋል? ለቅድም እኮ ግን መናገር የለብኝም አይ አለ ያግዝሽ ብዬ ነው እውነት ነው ቅድም የጠራሻቸው ስሞች አሉ። አዎ አመሰግናለሁ። ከነዚህ ማን ነው እምለው? ጥሩ ነሽ ዲባባ አይደለችም አይደለም ማን እንጃ እንግዲህ ሊራዳሽ ሞኮርኩ አመጀመረክ ሲ ትከታተላለሽ ማለት ነው አይ ተሸውጃለሁ በቃ ለሲ ነው ነሽ እሺ አልተመለሰ አሁን በመርጫሽ ያው ሶስቱም ለቅጣ ተቀርበው ነው በመርጫሽ ወይ ፈለሽውን ተቀጭ ከዚህ ይሻል ይሄ ስራት ነው በቃ አሁን በጣም ማዘንኩልሽ ስለዚህ በመርጫሽ ምንማችሽል እሺ ማነው አመልሶ ፋጥማ ሮባናች አይ ለታደና ብሬኑ ታዲያ እዚ ላይ አልከኝ ማራቶን ነው እዚ ላይ ነው አልከኝ እኮ ያው አንዱ ጥያቄውን ካለው ፋጥማ ሮባ ስትገባ መሬት የሳመችበት አይደል አዎ የማራቶን የመጀመሪያ ወርቅ ያሳዝናል። ኢትዮጵያ ያው በኦሎምፒክ ያስመዘገበች ነው። በመደናገሪ ቀላሉ ማወቅ ትቺ ነበር። አይ ቀነኒሳ ስላደናገረኝ ነው እንጂ እነን ሩጫ ልረሳው አልችልም ስለዚህ። አዎ አይ እኔ ደግሞ ለመርዳትም ሞክራለሁ። አንተ ለመርዳትም ሞክራለሁ። ወዘ ድሎችን አልተጠቀምሽም። እሺ ስንት ነው የመለስከው አንተ? ስንት መለስከው? ሁለት መልሻለሁ መሰለኝ። በቃ አንድ ነው መልስኩት አንድ ነው መልስኩት አዎ አንቺ ነሽ ያሸነፍሽው እኔ ስንት መልስኩ ነው ለምን አንቺም አንድ ነው መልስም አንድ ነው መልስሽው አረ አንድ ስነሽ ለምን አልመለስሽም ሶስቱንም እኮ አልመለስሽም አንቺ እኔ አንድ መልሻለሁ አራት ያ አንዱን መመለስ ይችላል ነበር የዚህን ፕሮግራም የዚህን ጥያቄዎች ያቃጠለኝ ሰው መኮንን ሰችል ዛሬም አሸንፋል ማለት ነው አይ ጥሩ ነው የለመድከው ነው መቼስ አሸንፈ ፌር ነው ፌር ነው ማሸነፍ ይገርማል ቆቃራ ሽንኩርቱም አለ አዎ ይሌል ፍትሽ ራሱ ፊም መስላል ያቀየነን ትማትም መጨረሻ ላይ አንድ ድልስጥ ማለት የምትፈልገው ነገር እኔ በጣም ደስ ብሎኛል ስለመጣ በጣም ነው ክሊፕ ማመሰግን ነው ያው እኔም ደስ ብሎኛል በዚህ ፕሮግራም ላይ ስለጋበዛችሁኝ እኔም ያው ዳመሰግንሽ መላ ያው የኤል ቲቪ ፕሮግራም አዘጋጆች ማመስገን ፈልጋለሁ ያው ታንክ ዩ ነው ደስ ብሎኛል ታንክ ዩ ተመልካቾቻችን እንግዲህ ቀነኒሳ ያው እንደተለመደው ዛሬም በሜዳዬ አሸንፏል እና በጣም ከልብና መሰግናለን እና ለጠየቀናቸው ጥያቄዎች እናልባት ሌላውን ሳይዱን እኔ በተለይ ተጫዋችነቱን ያየሁበት ነው ከልብ ነው እናመሰግነው እንግዲህ ፕሮግራማችንን እንደተከታተላችሁት ነበር በሚቀጥለው ሳምንት ከሌላ እንግዳ ጋር እንጠብቃችኋለን እስከዛው መልካም ሳምንት ይሁንላችሁ እሺ